የተከበራችሁና የተወደዳችሁ የዲ ዶት ኤስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩብ ተከታታዮች በሙሉ እንዴት ናችሁ? እንደምን አላችሁ? በያላችሁበት ሰላማችሁ ተትረፍርፎ ብዝት ትበለልድ እያለን ዛሬ ራውንድ ዋን ዴይ ዋን ኮሌክሽንስ ኦፍ ኤግዚት ኤንድ ላይሰንሸር ኤግዛም ትሬኒንግን ይዘንላችሁ መተናል ማለት ነው። ከዚህ በፊት እንደሚታወቀው ራውንድ ዋን ራውንድ ቱ እያለን ዴይ ዋን ዴይ ቱ እያለን እንደምንመጣ ይታወቃል። ዛሬ ደግሞ አጠር ያለ ጥያቄ እንደ ጅማሮ ኮሌክሽንስ ኦፍ ኤግዚትስ ኤንድ ላይሰንሸር ኤግዛም ትሬኒንግን ይዘንላችሁ መጥተናል ማለት ነው። ይህን ኮሌክሽን የሚለውን ቃል የተጠቀምነው ምናልባት ከዚህ በፊት አንድ ኮርስ ጥያቄ ፎከስ አድርገን ስንሰራ ነበር። አሁን ደግሞ የቀላቀልነው ነገር ካለ እናንተም ሳይኮሎጂካሊ አዌርድ መሆን ስላለባችሁ ምናልባት አንድን ኮርስ ከአንደኛው ኮርስ ቀላቅለን አንድም ጥያቄውን ሁለትም ጥያቄ ቀላቀለን ከሆነ ኮሌክሽን መሆኑን እንድታውቁና በኮሌክሽን የምንሄድ ከሆነ ራውንዶቹ እና ዴዎችን እየጠቀስን በኮሌክሽን እንሄዳለን። በይዘቶች ደግሞ ተመሳሳይ ደግሞ በምንመጣበት ሰዓት በነዛ ይዘቶች ነው የምንጨምረው እና ሶ ቱዴይ ዊ ዊል ዲስከስ አባውት ራውንድ ዋን ዴይ ዋን ኮሌክሽንስ ኦፍ ኤግዚት ኤንድ ላይሰንሸር ኤግዛም ትሬኒንግን አጠር ያለች ሰዓት ከኛ ጋር እንድትሆኑ የከበረ ጥሪያችንን እናቀርባለን ማለት ነው። ለእናንተም ቢሆን ለቻናላችሁ ግን አዲስ ለሆናችሁ ላይክ፣ ኮሜንት እና ሰብስክራይብ እንዲሁም ለሌሎች ደግሞ እንዲደርስ እንደሚጠቅማችሁ እናውቃለን። ባይዘወይ እና እናንተ ደግሞ የተጠቀማችሁትን ለሌሎች ደግሞ መድረስ አለበት። ምክንያቱም አንዱ ለሌላው ሲደርስ ነው የኛ የስብዕናችን ልክ የሚወሰነው እና ስለዚህ እናንተም ይህን ስትጠቀሙ ሌሎቹም እንዲጠቀሙ ሼር አድርጉ፣ አበረታቱን እና ከወዲሁ ጊዜያችሁን ሰውታችሁ ከኛ ጋር ስለምትሆኑ እጅግ አድርገን እናመሰግናለን። ወደ ጥያቄያችን እንሄዳለን ማለት ነው። ኦኬ ኤ ፋይቭ ይርስ ኦልድ ቻይልድ ወዝ ብራውት ቱ ሄል ሴንተር። ኤ ፋይቭ ይርስ ኦልድ ቻይልድ ወዝ የአምስት ዓመት ህፃን ልጅ ብራውት ቱ ሄል ሴንተር ጤና ጣቢያ መጥቷል። for follow up after 2 days of appointment ለክትትል ነው የመጣው። የሁለት ቀጠሮ ነበረው። ለቀጠሮ ለfollow up ጤና ጣቢያ የአምስት ዓመት ህፃን ልጅ መጣ። ኦኬ the child was classified as pneumonia in the first visit በመጀመሪያ ቪዚቱ ላይ በመጀመሪያ ለህክምና ጤና ጣቢያ በመጣበት ጊዜ ክላሲፋይድ የተደረገው ይህ ህፃን ልጅ ኒሞኒያ ነበር መጀመሪያ ላይ። ኤንድ ማናጅድ አኮርዲንግሊ ዊዝ አይኤምኒሲአይ ጋይድላይን በአይኤምኒሲአይ ጋይድላይን ኢንትግሬትድ ማኔጅመንት ኦፍ ኒውቦርን ኤንድ ቻይልድ ኢልነስ ላይ እሱ ቪዚት የተደረገው ምንድን ኒሞኒያ ነበረ የታየው። ማናጅመንት የተደረገው በሱ በአይኤምኒሲአይ ፕሮቶኮል ነበር እና ኢን ዘ ከረንት ቪዚት በዚህ ደግሞ ፎሎ አፕ ላይ አሁን በመጣው ቪዚት ዘ ነርስ ሰስፔክትድ ሲቨር ኒሞኒያ ነርሱ ምንድን ነው የጠበቀው? ሲቨር ኒሞኒያን ምን አድርጓል? ሰስፔክት አድርጓል ማለት ነው። ማ አንቺ ልትሆኝ ትችያለሽ፣ አንተ ልትሆን ትችላለህ፣ ነርሱ ማለት ነው። ሲቨር ኒሞኒያ ሰስፔክት ተደርጓል ማለት ነው። ዋት ኢዝ ዘ ሞስት ላይክሊ ፋይንዲንግ ቱ ኮንፊርም ነርስስ ሰስፒሽን ነርሱ ሲቨር ኒሞኒያ ለማለት ከሚከተሉት ምርጫዎች ውስጥ የትኛው ነው ለኮንፊርሜሽን ይሄ ሲቨር ኒሞኒያ ነው፣ ይሄ ምልክት ከታየ ሲቨር ኒሞኒያ ነው ማለት የሚችለው ከታችኛው ውስጥ የትኛው ሲሆን ነው? ኤ ስትራይደር፣ ቢ ዊዚንግ፣ ሲ ፋስት ብሪዚንግ፣ ዲ ቸስት እንድሮዊንግ ይላቸዋል። ሶ እናንተ ፋስት ብሪዚንግ ወይም ቸስት እንድሮዊንግ ካለ ይሄ ኒሞኒያ ነው፣ ለኒሞኒያ ኮንፊርሜሽን ነው። ጀነራል ዳንጀር ሳይን ወይም ስትራይደር ኢን ካልም የሚል ካለ ዊዚንግም ለዚህ ኮንፊርሜሽን አይሆንም። ዊዚንግ ሊኖር ይችላል በኒሞኒያ ጊዜ፣ ግን ስትራይደር ካለ ኢን ካልም ካለ ስትራይደር የሚል ነገር ካለ ዚስ ኢዝ ዘ ቲፒካል ሲምፕተም ፎር ሲቨር ኒሞኒያ ነው። ሶ ዘ አንሰር ዊል ቢ ኤ ይሆናል ማለት ነው። ኦኬ ኩዌሽን ነምበር ቱ
A 2 years old child is brought to health center. የሁለት ዓመት ህፃን ልጅ brought to health center ወደ ጤና ጣቢያ መጣ with complaint of diarrhea. ምንድነው ኮምፕሌንቱ? ዲያሪያ ነው፣ ተቅማጥ አለው ማለት ነው። on examination examine በሚደረግበት ሰዓት ወይም ደግሞ ምርመራ ወይም ዲያግኖስ በምናደርግበት ሰዓት the child has sunken eye አይኑ ወደ ውስጥ ተሰርግዶ ገብቷል። the nurse classifies ነርሱ ክላሲፋይ ያደረገ ለየ the child as severe persistent according to አይምን ያይ ሲቨር ፐርሲስተንት ዲያሪያ ነው አለ። ነርሱ ምንድነው በጣም ሲቨር የሆነ ከባድ የሆነ እና ፐርሲስተንት የቆየ ተቅማጥ ነው ብሎ ነርሱ ባይምን ሳይንሳር ምን አደረገ? ክላሲፋይ ለይቷል ማለት ነው። ምክንያቱም ሲቨር ዲያሪያ አለ፣ አኪዩት ዲያሪያ አለ። ባይ ዘ ዌይ ፐርሲስተንት አለ፣ አኪዩት አለ። ስለዚህ ሁለት ነገር ነው ይዞ የመጣው። ይሄ አሁን ሲቨር ፐርሲስተንት ነውና ስለዚህ ነርሱ ምንድነው ያለው? ሲቨር ፐርሲስተንት ዲያሪያ ነው ብሎ ነርሱ ክላሲፋይ አድርጓል። ሶ ዋት ኢዝ ሞስት ላይክሊ ፋይንዲንግ ቱ ኮንፊርም ዘ ክላሲፊኬሽን። ባይ ዘ ዌይ ፔዲያትሪክስ ብዙ ጊዜ እንደዚህ ነው ጥያቄ የሚመጣውና ኤግዚት ኤግዛም፣ ላይሰንሸር ኤግዛም ለምትፈተኑ ተማሪዎች በቀላሉ አይምን ሳይን በደንብ ያነበበ እነዚህን ሲስተም በደንብ የነቃ ሰው ወዲያው ይመለሰዋል። እና እኛ መጀመሪያም ነግረናቸዋል፣ አንድ ጥያቄ ስንሰራ ለብዙ ጥያቄ መሰረት እንዲሆን ነው። ዝም ብሎ በየጊዜው እንትን እንድትሉ አይደለም፣ እንድትሰቃዩ ሳይሆን በአንድ ጥያቄ የአምሳ የአርባ ጥያቄ ይዘት እንድታውቁበት ነው። ጥያቄ ተደገመ አልተደገመ ዩ ዶንት ኬር፣ በቃ ምንም አይነት ኬር መስጠት የለባችሁ። ምክንያቱም ይዘቱ ገብቷችኋል። በዚህ መሰረት ነው የምታነቡት፣ የምትመልሱት በዚህ መልኩ ነው፣ የምትጠየቁትም በዚህ መልኩ ነው። አለቀ። ምንም ተአምር የሚወርድ ነገር ስለሌለ ማለት ነው። ከላይ አሁን ያለውን ጥያቄ ስትራይደር ብለን ነበር ኒሞኒያን፣ አሁን ደግሞ በዲያሪ ያመጣለን። ነገ ደግሞ በጃውንዲስ ሊመጣ ይችላል አይደል እንዴ? ነገ በዲሃይድሬሽን ሊመጣ ይችላል። ሰው ቦታውን ነው የቀያየረው። ጥያቄ ኦልሞስት ተደግመዋል ማለት እኮ ነው። ስለዚህ ምንድነው ዋት ኢዝ ሞስት ላይክሊ ፋይንዲንግ ቱ ኮንፊርም ዘ ክላሲፊኬሽን። ነርሱ ሲቨር ፐርሲስተንት ዲያሪያ ያለበትን ኮንፊርም በምን ያድርግ? ቅድም ሲቨር ኒሞኒያ ያለውን በምን ኮንፊርም ያድርግ እያላችሁ ነበር፣ ስትራይደር ያልነውን ማለት ነው። ስለዚህ ኤ ድሪንክስ ኢገርሊ ኤንድ ትረስቲ ዊዝ 5 ዴይስ ዱሬሽን ኦፍ ዲያሪያ። እዚህ ጋር ኢሚዲየትሊ የምጥሉት ፐርሲስተንት ዲያሪያ እና አኪዩት ዲያሪያ ለማለት፣ ፐርሲስተንት ዲያሪያ ለማለት ከ14 ቀን በላይ መሆን መቆየት አለበት። አኪዩት ካልን ከ14 ቀን በታች መሆን አለበት። እዚህ ጋር ኢገርስ ማለት ይሄ ድሪንክ ኢገርሊ ፈልጎ መጠጣት ምናምን፣ ሲቨር የሆነ ሰው ይሄን አይፈልግም። ግን ቢሆንም ሲምፕሊ ዊዝ 5 ዴይስ ዱሬሽን እያለ ነው። 5 ቀን አኪዩት ነው እንጂ ፐርሲስተንት አይደለም። ስኪን ፒንች ቢ ላይ ስኪን ፒንች ጎዝ ባክ ቬሪ ስሎውሊ ዊዝ 12 ዴይስ ዱሬሽን ኦፍ ዲያሪያ። 12 ዴይ ይላል አይደል እዚህ ጋር። እዚህም ጋር ታይም አይሆኑም። ለምን? ፐርሲስተንት ማለት የቆየ ነዋ። የቆየ የምንለው ደግሞ ይሄ የአይምንሳ ህግ ነው። በቃ ከ14 ዓመት በላይ ሲሆን ነው። ስለዚህ ሲ ላይ ደግሞ ስኪን ፒንች ጎዝ ባክ ቬሪ ስሎውሊ ኤንድ ግሬተር ዛን 14 ዴይስ ኦፍ ዱሬሽን ዲያሪያ። አያችሁ፣ ከ14 ቀን በላይ የቆየ ዲያሪያ አለው። ከዛ ስኪን ፒንችም ስናደርግ በጣም ቆይቶ ቬሪ ስሎውሊ ያለ በጣም ቆይቶ ነው የሚመለሰው አለ። ለምን? ፍሉዱ ወጥተዋላ። ስለወጣ በፍሉድ ስላልተሞላ ቆዳው ቶሎ አይመለስም። ስለዚህ ኖርማል ሰው ደግሞ ዊዝን ቱ ሰከንድ መመለስ አለበት ይላል። ይሄ ግን በጣም ይቆያል እያላችሁ ነው። እሱም ደግሞ ታይሟን አሟላ። ዩሲ አይምንሲያ ህግ ነው። ህጉን ቀይሮ አይመጣም። ያቺን ህግ ማወቅ ብቻ ነው። ስለዚህ ግሬተር ዛን 14 ዴይስ ኦፍ ዱሬሽን ኦፍ ዲያሪ ያላችሁ አንሰር ዊል ቢ ምንድን ነው ማለት ነው? ሲ ይሆናል ማለት ነው። ኦኬ። ዲ ደግሞ ኖት ኤብል ቱ ድሪንክ ኦር ድሪንክ ፑርሊ ዊዝ 5 ዴይስ ኦፍ ዱሬሽን። 5 ዴይ፣ 12 ዴይ፣ 13 ዴይ፣ 8 ዴይ ምናምን አያስፈልግም። በቃ ፐርሲስተንት ዲያሪ 14 ቀኗ የተኛ ሆነች። ከዛ ምልክቷን እነዚህ በጣም እንደደከመ መብላት መጠጣት እንደማይችል ይነግራቸዋል። እና ዘ አንሰር ዊል ቢ ሲ ይሆናል ማለት ነው። ኦኬ ዛዘር ኤ ቻይልድ ኢዝ አድሚትድ ቱ ኤ ፌዲያትሪክ ዋርድ። ኤ ቻይልድ ኢዝ አድሚትድ ቱ ፌዲያትሪክ ዋርድ ዊዝ ዘ ክሊኒካል ፊቸር ኦፍ ሪስፓይራቶሪ ዲስትረስ። ኤ ቻይልድ ኢዝ አድሚትድ ቱ ፌዲያትሪክ ዋርድ። ቻይልዱ የት ነው አድሚት የተደረገው? ፌዲ ዋርድ ላይ። ዊዝ ዘ ክሊኒካል ፊቸር ኦፍ ሪስፓይራቶሪ ዲስትረስ
ሪስፓይራቶሪ እንትን ውስጥ ገብቷል፣ እየተቸገረ ነው፣ መተንፈሻ አካሉ ተጎድቷል ማለት ነው። ብሬዚ ካፍ ኤንድ ሪቴንድ ፑሩለንት ሰክሬሽን። ስለዚህ ምንድነው እሱ ፑሩለንት የሆነ ሰክሬሽን አለው፣ ካፍ ፍሉዶች አሉት ማለት ነው ሰክሬሽን። ዋት ኢዝ ፕራዮሪቲ ነርሲንግ ዲያግኖስ ፎር ዚስ ቻይልድ። ምንድነው አንገብጋቢ ችግር በቅድሚያ ሊሆን የሚችለው? ኤ ኢምፓየርድ ጋስ ኤክስቼንጅ፣ ኦክሲጅን ካርቦን ዳይኦክሳይድ ለመለዋወጥ ይቸገራል። ያ ቢ ኢንኢፌክቲቭ ኤርዌይ ክሊራንስ፣ የአየር ቱቦ ጥራት የለውም፣ በፍሉዶች ተሞልተዋል ወይም ተዘግተዋል ማለት ነው። ሲ ኢንኢፌክቲቭ ብሪዚንግ ፓተርን፣ የሪስፓይራቶሪ ምቱ ፓተርኑ ሬጉላሪቲ ሪትሙ ልክ እንዳልሆነ። ዲ ኢምፓየርድ ስፖንታኒየስ ቬንቲሌሽን፣ በአግባቡ በራሱ እንዲተነፍስ ይቸገራል እያላችሁ ነው። ስለዚህ አሁን እዚህ ጋር ማየት ያለብን ፕራዮሪቲ ካለ የሚቀድመው ነው እንጂ ሌላው መልስ አይሆንም ማለት አይደለም። ስለዚህ ሁሉም መልስ ሊሆን ይችላል። በኤግዚት ኤግዛም ወይም በላይሰንሸር ኤግዛም ደግሞ ሁሉም መልስ ነው የሚባል ነገር የለም። ሶ ዋት ኢዝ አ ፕራዮሪቲ ነርሲንግ ዲያግኖሲስ ፎር ዚስ ቻይልድ። ፕራዮሪቲ ስለጠየቀን ቅድሚያ እሱ የተቸገረበት ያለበት ኮምፕሌኑ ምንድን ነው? ፉል ኦፍ ሰክሬሽን አለው፣ ፈሳሽ ምናምን አለው። ስለዚህ ጎሮሮ ስላልጠራ ኤርዌይ ክሊራንስ ክሊር ስላልሆነ፣ ስለዚህ አንሰር ዊል ቢ ቢ ይሆናል ማለት ነው። ኢንኢፌክቲቭ ኤርዌይ ክሊራንስ ኢዝ ዘ ፕራዮሪቲ ነርሲንግ ዲያግኖሲስ ፎር ዚስ ቻይልድ። ኦኬ ለምን ኢምፓየርድ ጋስ ኤክስቼንጅ ይኖራል ወይ? የስ ኢንኢፌክቲቭ ብሪዚንግ ፓተርን ኖር የስ ኢምፓየርድ ስፖንታኒስ ቬንቲሌሽን ይኖራል ወይ? የስ ለምን ኢን ኬዝ ኦፍ ዋት ይሄ ፕሩለንት ሰክሬሽን በሰክሬሽኖች በፍሉዶች ምናምን መሞላቱ እነዚህ ነገሮች ሁሉ ሊያስከትል ይችላል። ግን ፕራዮሪቲ ነርሲንግ ዲያግኖስ እነዚህ ይሄን ነገር ብናስተካክል ኤርዌይ ክሊር ከሆነ ግን እነዚህ ነገሮች እንዲቀርፋቸው ስለሚችል ፕራዮሪቲ ነርሲንግ ዲያግኖሲስ ኢዝ ኢንኢፌክቲቭ ኤርዌይ ክሊራንስ ይሆናል ማለት ነው። ኦኬ ዛዘር ዞናል ሄልዝ አድሚኒስትሬሽን ዞናል ሄልዝ አድሚኒስትሬሽን ኢንስፔክሽን ቲም ቪዚት። አያችሁ ዞናል ሄልዝ አድሚኒስትሬሽን ማለት የዞን ጤና አስተዳደር ወይም መምሪያ ኢንስፔክሽን ቲም ቪዚት ወረዳ ሄልዝ ኦፊስ የወረዳ ጤና ቢሮዎቹን የሚጎበኝ ቪዚት እንትን አድርጓል እና ኤቭሪ ኳርተር በየእንትኑ ዋን ኦፍ ኤ ሊደር ፍሮም ዘ ወረዳ ከወረዳዎች አንዱ ሊደር ኤክስፕሌንስ ሂዝ ኤክስፒሪየንስ ኤክስፒሪየንሱን ልምዱን ለእነዚህ ለቪዚተሮች እንትን እያጋራ ነው እና ኦፍ ሊደርሺፕ ፎር ፓርቲሲፓንትስ ስለ ሊደርሺፕ ፎር ፓርቲሲፓንትስ ለተሳታፊዎች አስ ኢንቮልቭስ ስታፎቹን አሳትፎ ኢን ዘ ዲስከሽን ኢን ዘ ዲሲዥን በውሳኔዎች ማለት ነው። ሼር ሪስፖንሲቢሊቲ ኃላፊነቶቹን በየእርከኑ ሼር አርጎ ኤንድ ክሬትስ ቻንስ ፎር ስታፍ ለስታፎች ደግሞ የተለያዩ ቻንሶችን እንደፈጠረ ቱ ቢ ኢኖቬቲቭ ኦኬ በጣም ተወዳዳሪ ፊት እንዲመጡ ተሸላሚ እንዲሆኑ ጀስት እንደዚህ አይነት ነገሮችን ማለት ነው። ዋት ዘ ሊደርሺፕ ስታይል ኢዝ ሞስት ላይክሊ ዩዝድ ባይ ዘ ወረዳ አድሚኒስትሬተር በወረዳ አድሚኒስትሬተሩ ምን አይነት ሊደርሺፕ ስታይል ነው እየተመራ ያለው? ሶ አንድ ነገር እንድናውቅ የምንፈልገው ዜር ኢዝ ስሪ ታይፕስ ኦፍ ሊደርሺፕ ስታይል ዘ ፈርስት ቲንግ ኢዝ ዴሞክራቲክ ዘ ሰከንድ ቲንግ ኢዝ አውቶክራቲክ ዘ ሰርድ ቲንግ ኢዝ ሌዘስፌር። ኦኬ ዘ ዲሞክራቲክ ዋን ኢዝ ኢት ኢንቮልቭስ ዘ ሊደር ኤንድ ፓርቲሲፓንት። ኦኬ ይሄ ሰው አሁን ፓርቲሲፓንቶቹንም ይዘዋል፣ ኤክስፒሪየንሱን እንትን እያደረገ ነው፣ የሚመራበትን የመሪነት ስታይሉን እየነገረ ነው እና ሊድ የሚያደርግበትን መንገድ ካሳወቀን አንጻር ይህ ሰው የተኛውን ሊደርሺፕ ስታይል እየተጠቀመ ነው ብሎ ነው እየጠየቀን ያለው እና እሱ ምንድን ነው ስታፎቹን እሱ የሚመራቸውን እንትን ኤቭሪ በቃ ፐርሰን ሁሉንም እያሳተፈ ሼር እያደረጋቸው በውሳኔው ምናምን በጋራ ተወያይቶ እንደወሰኑ ነው እያሳየ ያለው። ዲሞክራቲክ ይሄን ይከተላል። አውቶክራቲክ ግን ይሄ ዲክታተር የምንለው ነው። ዲክታተር ማለት ኦል ፓወር ኢዝ ኢን ዘ ሃንድ ኦፍ ሴንትራል ገቨርንመንት በመሪው እጅ ብቻ ነው ስልጣን ያለው። ስለዚህ ይሄንን ነው እያደረገ እያንጸባረቀ መሄደው በቃ ይሄን እናድርጉ እኔ ብያለሁ እኔ ብያለሁ የሌሎቻችሁን አልሰማችሁም፣ መሪው እኔ ነኝ፣ እኔ አድርጉ ያልካችሁን ታደርጋላችሁ የሚል አይነት ከሆነ አውቶክራቲክ ሊደርሺፕ ስታይል ይባላል። ሌዝስ ፌር ደግሞ ደስ እንዳላችሁ የሚል አይነት ሰው ማለት ነው። እኔ ብዙም ኬር የማይሰጥ ለስሙ መሪ ነው፣ ከላይ ነው ያለው፣ ግን የሚሰራው የሚያደርገው ከስር ያሉ ሰዎች በራሳቸው እንትን አድርጎ
የሚሉ ሰዎች ናቸው እና በራሳቸው የሚወስኑ በራሳቸው ጥረት የሚያደርጉ ተሳታፊዎች ያሉበት ግን መሪው ምንም አይነት የማይሰራ ሪሊንኩሽ የሆነ ችልተኛ የሆነ ሪስፖንሲቢሊቲውን በአግባቡ የማይወጣ ከሆነ ሌዚስ ፌር ላለን። ይሄ አይዲያ ግን እናንተ ቁጭ ብላችሁ ስታስቡት ትራንስፎርሜሽናል የመሸጋገር ምናምን ለን እነዚህን እንትን ለማድረግ የመጣ ነው እሱ። ግን ሶስቱ በዋናነት አለው። ግን ይህን ሴንቴንስ ስታነቡት ይህ ሰው ፖዚቲቭ ነው አይደለም? በሰት ለሁሉም ይጠቅማል አይጠቅም? ይጠቅማል። ስለዚህ ዲሞክራቲክ ዌይ ነው እየተከተለ ያለው እና ዛ አንሰር ዊል ቢ ኤ። ሌላ ቦታ መሄድ አያስፈልግም። እዚህ ቦታ ላይ ካለው እንትን ሪስፖንስ አይዲያው ምን ለማለት ተፈልጎ ነው? ከዛ በኋላ አይዲያውን ከተረዳም በኋላ ዲሞክራቲክ የትኛውን ፓርት ነው የሚይዘው፣ አውቶክራቲክ የትኛውን ፓርት ነው፣ ሌዚስፌር የትኛውን ፓርት ነው የሚለውን በደንብ ማወቅ መቻለም፣ ሶስቱ በተከታታይ ስለሚመጡ ማለት ነው። አንድ ጊዜ ሌዚስፌር የመጣበት አለ፣ አሁን ዲሞክራቲክ መጥተዋል፣ ሌላ ጊዜ ደግሞ አውቶክራቲክ ይመጣል ማለት ነው። ስለዚህ ምንም አይነት ሊያስጨንቀን አይ ጥያቄ ተደገመ አልተደገመ ይዘቱን ካወቅኩኝ የፈለገው ለምን አይመጣም? አይዲያውን መረዳት ብቻ ነው። እና ስለዚህ ይህ አይዲያ በጣም ቆንጆ ነው። ለእኛ ደግሞ የሚያስፈልገን ዲሞክራቲክ ነው። ዘ አንሰር ዊል ቢ ዲሞክራቲክ ይሆናል ማለት ነው። በየትኛውም የመሪነት ስታይል ሊደርሺፕ ስታይሎች አሉ፣ ግን ከነዚህ ውስጥ ከሶስት ውጭ አይወጣም። እና እነዚህ አይነት ነገሮችን መከተል መቻል አለብን ማለት ነው። በዚህ አጋጣሚ ሁሉንም ማየት ስላለብን በት ዘ አንሰር ዊል ቢ ይሄ ነው። ይሄን በቀላል አማርኛ ለማስረዳት ስንሞክር አንዳንድ ጊዜ ምናልባት ገጥሟችሁ ከሆነ ኤከሌን አይነት መሪማ አይገኝም የሚሉ ሰዎች አሉ። ኤከሌን አይነት መሪ ሲባል ወርዶ ኤከሌ እንደዚህ ያገኝናል፣ እንደዚህ ያወራናል፣ ያማክረናል፣ ሁሉ ነገር ከኛ ጋር ነው የሚሰራው፣ እንደዚህ ነው፣ በጣም ደስ የሚል መሪ ነው ሲሉ ይህ ሰው ዲሞክራቲክ ነው ማለት ነው። አንዳንድ ጊዜ ደግሞ ሰዎች ሲተቹ ምን ይላሉ? እሱ እኮ ጭራሽ እኛን አፍኖ ሊገለን ነው፣ እንደዚህ ነው ሊያደርግ፣ እንደዚህ ሊያደርገን ነው፣ ጭራሽ እኛ የምንለው ነገር አይሰማም ይላሉ። ይህ ሰው አምባገነን ነው ማለት ነው። ስለዚህ ምንድነው አውቶክራቲክ የምንለው ነው ማለት ነው። በቀላሉ እንድትረዱ ነው። ሌላኛው ደግሞ እሱ ለስሙ መሪ ነው እንጂ እሱ ምን ይሰራል? እሱ ሲጀመር ይኑር አይኑር ምንም አይታወቅም የሚሉ ሰዎች አሉ። ኮምፕሌን ሲያደርጉ ሰዎች ሰምታችሁ ከሆነ ያ ደግሞ ሌዝስፌር ነው። ስለዚህ እንድትይዙ በቀላሉ አንዳንድ ጊዜ ሰዎች እንትን የሚሉት ነገር ብታመጡ በጣም ኢዚ ነው ማለት ነው። ስለዚህ ኤግዚት ኤግዛም ላይሰንሽር ኤግዛም የሚባለው ይሄ ነው። በጣም ቀላል ነው። ስለዚህ አንሰር ዊል ቢ ዲሞክራቲክ ነው። ሌሎችንም ያዙ ማለት ነው። እኛ እንደምንለው ሁል ጊዜም አንድ ጥያቄ ስንሰራ ለብዙ ጥያቄ መሰረት እንዲሆን ያን አካባቢ አጥርቶ እንደሚያልፍ ነው እንጂ ዝም ብሎ በየሰዓቱ አዳዲስ ነገር ምናምን ሰውን እያስጨነቁ እንትን መሄድ አይደለም። በትንሽ ነገር ብዙ እንድታውቁ ነው ጥረት የምናደርገው ነው። እና ዛንሰር ዊል ቢ ኤ ነው ማለት ነው። ኦኬ A 28 years old female patient was admitted to a medical ward. A 28 years old female patient was admitted to a medical ward with a diagnosis of hepatitis B. አሁን የ28 ዓመት ሴት ልጅ ወይም እናት ወዝ አድሚትድ ቱ ሜዲካል ዋርድ የተኘችው የት ነው? አድሚት የተደረገችው ሜዲካል ዋርድ ነው። ዊዝ ዲያግኖስ ኦፍ ሄፓታይተስ ቢ፣ ሄፓታይተስ የጉበት ቫይረስ የምንለው ቢ አይነት ነው የተያዘችው። አፍተር ነርስስ ካውንስሊንግ ነርሱ የምክር አገልግሎት ከሰጣት በኋላ ዘ ፔሸንት አግሪድ ቱ ሼር ሄር ኢንፎርሜሽን ቱ ሄር ፋሚሊ። በጣም አዌር ካደረጋት በኋላ ምክር ከሰጣት በኋላ ፔሸንቷ ተስማማች። ምንድን ነው ያለችው? የኔን ኢንፎርሜሽን ለቤተሰቦች ሼር ማድረግ ትችላለ፣ ወይም ደግሞ ተስማማች ፍቃደኛ ሆነች ማለት ነው። ዋት ኢቲካል ፕሪንሲፕል አፕላይድ ባይ ዘ ነርስ። ስለዚህ ነርሱ ምን አይነት ኢቲካል ፕሪንሲፕል አፕላይድ እያደረገ ያለ? ኤ አድቮኬሲ፣ ቢ ፕራይቬሲ፣ ሲ ኮንፊደንሻሊቲ፣ ዲ ኢንፎርምድ ኮንሴንት። ባይ ዘ ዌይ ዜር ኢዝ ሰቨን ኢቲካል ፕሪንሲፕል ኢዝ ዜር ዘ ፈርስት ቲንግ ኢዝ አውቶኖሚ፣ ቤኔፊሰንስ፣ ነን ማሊፊሰንስ፣ ጀስቲስ፣ ቬራሲቲ፣ ፊዳሊቲ እንደ ኮንፊደንሻሊቲ ነው። ስለዚህ ከነዚህ ውስጥ ግን ኮንፊደንሻሊቲ ኢዝ ኪፒንግ ዘ ሰክሬት ነው። ሶ ኮንፊደንሻሊቲ ኢዝ ኪፒንግ ሰክሬት ነው የሚሆነው እና ሶሪ ኪፒንግ ሰክሬት ነው የሚሆነው እና ሶ እሷ ደግሞ ይሄን ሰክሬትን ሼር ማድረግ ትችላለህ አይነት ነገር እያለች ስለሆነ ሶ ዘ ኮሬክት አንሰር ኢዝ ኮንፊደንሻሊቲ ነው የሚሆነው። ኢንፎርምድ ኮንሴንት የሚለው ኢንፎርማል ኮንሴንት ማስፈረም የሚለውን ነው። አድቮኬሲ ፔሸንቱን ሪፕሬዘንት አድርጎ እንትን የሚልበት ነው። ፕራይቬሲ ምስጢር ከመጠበቅ ወይም ደግሞ የእሷን ስክሪን ምናምን ከማድረግ አንጻር ነው እና ኢቲካል ፕሪንሲፕሉ ግን ኮንፊደንሻሊቲ ስለሆነ ዘ አንሰር ዊል ቢ ኮንፊደንሻሊቲ ነው የሚሆነው ማለት ነው። ኦኬ
Zahazar, in cardiac center of a hospital, in a cardiac center for hospital, ይሄ ልብ ኬዝ የሚታይባቸው ሴንተር እና ልብ ኬዝ የሚታይባቸው ዩኒት ላይ ሆስፒታል ላይ ሞር ዛን 5000 ችልድረን ከአምስት ሺህ በላይ ህጻናቶች አሉ። አዘር ካርዲያክ ፔሽንት አር ኦን ዌይቲንግ ሊስት፣ ሌላ ካርዲያክ ፔሽንት ምንድን ነው ሊስቱ እየጠበቀ ነው፣ ፎር ካርዲያክ ሰርጀሪ ለልብ ቀዶ ጥገና ለመሰራት ማለት ነው። ኦኬ ቢኮዝ ኦፍ ሪሶርስ ስካርሲቲ፣ ቢኮዝ ኦፍ ሪሶርስ ስካርሲቲ ማለት ከአቅም አንጻር ሪሶርስ ከአቅም አንጻር ከአቅም ገደብ አንጻር አሎንግ ዊዝ ሶልቪንግ ዘ በጀት ኮንስትሬንት ኤንድ ትሬኒንግ ኦፍ ሄልዝ ፕሮፌሽናል ዘ ሆስፒታል ማኔጅመንት ዲሳይድድ ቱ ጊቭ ሰርቪስ ኢን ዜር ኦርደር ቱ ቪዚታል። ምንድን ነው ይህን ችግር እስከምንፈታ ድረስ ይህን ሪሶርስ ስካርሲቲ ባለሙያዎችን እስከምናሰለጥን ድረስ የሆስፒታል ማኔጅመንቱ ውሳኔ ያስተላልፏል። ምንድን ነው ያለው? ዲሳይድድ ቱ ጊቭ ሰርቪስ ኢን ዜር ኦርደር ቱ ቪዚት፣ በኦርደራቸው በየቅደም ተከተላቸው እንዲታዩ የሚል ውሳኔ ያስተላለፈ ማን? የሆስፒታሉ ማኔጅመንት። ሶ ዋት ኢዝ ሞስት አፕሮፕሪት ፕሪንሲፕል አፕላይድ ኢን ዚስ ኮንቴክስት፣ በዚህ ኮንቴክስት የትኛው ፕሪንሲፕል ነው አፕላይ የተደረገው? ኤ ጀስቲስ፣ ቢ አውቶኖሚ፣ ሲ ቤኔፊሰንስ፣ ዲ ነን ማሌፊሰንስ። ጀስቲስ ማለት ፌርነስ ነው፣ ጥሩ ፍትሃዊ ስራ መስራት ማለት ነው። ስለዚህ በኦርደር እንዲታዩ የመጣው እንደየቅደም ተከተሉ ይታይ ማለት ፍትህ ነው አይደለም? ፍትህ ነው። ሶ ዘ አንሰር ዊል ቢ ኤ ነው። ባይ ዘ ወይ ቢ ላይ አውቶኖሚ ይላል። አውቶኖሚ ማለት ሰልፍ ዴተርሚኔሽን፣ አንድ ሰው ህክምና ቦታ ላይ መጥቶ ይሄን ነገር እሰራለሁ አልሰራም መብቱ ነው። አስፈርመን አልሰራም ካል አስፈርመን እንሸኘዋለን። ይሄ አውቶኖሚ ሚንስ ሰልፍ ዴተርሚኔሽን፣ ራስን በራስ የመግለጽ ራስን በራስ የመወሰን ማለት ነው። ሲ ደግሞ ቤኔፊሰንስ ነው። ቤኔፊሰንስ ሚንስ ዱይንግ ጉድ ቲንግስ፣ ለፔሸንቱ የሚጠቅመውን በጣም አድቫንቴጅስ የሆነ ነገርን ስንሰራለት። ነን ማሌፊሰንስ ማለት አቮይዲንግ ሃርም፣ ፔሸንቱን ባይጠቅመው የማይጎዳውን ነገር የሚጎዳውን ነገር ዞር ማድረግ፣ ከሚጎዳው ነገር መጠበቅ። ይሄም አንዱ ኢቲካል ፕሪንሲፕል ነው። ስለዚህ አሁን ከነዚህ ኢቲካል ፕሪንሲፕል ሁሉም ኢቲካል ፕሪንሲፕሎች ናቸው። ከነዚህ ውስጥ ደግሞ ክሊርሊ የሚገልጸው የትኛውን ነው? ፍትህን ነው አይደል እንዴ? በኦርደር ይታከሙ፣ በቅደም ተከተላቸው ይሁኑ ስላለ ሆስፒታል ማኔጅመንቱ። ስለዚህ ዘ አንሰር ዊል ቢ ኤ ይሆናል ማለት ነው። ኦኬ ዛዘር ኤነርስ ወርኪንግ እንግዲህ ያው ዞር ዞር ኢቲካል ነርሲንግ ኤቲክስንም እየሰራን ነው። ሊደርሺፕ ኤንድ ማኔጅመንትንም እየሰራን ነው። ጎራ ብለን ደግሞ ባዮስታቲክስ ኢፒዲሞሎጂ እየገባ ነው። ፌዲያትሪክስም ኮሌክትድ ነች። እና በጣም አጠራ ያለ ጥያቄ በጣም ለብዙ መሰረት የሚሆን ነው። ስለዚህ በዛ ልክ እንድታስቡት ነው። ኤነርስ ወርኪንግ ኢን አዳልት ኢመርጀንሲ ኦፒዲ ኦብዘርቭድ ሲክስ ኢንዲቪዥዋልስ ኤነርስ ወርኪንግ ኢን አዳልት ኢመርጀንሲ የአዳልት የአዋቂዎች ኢመርጀንሲ ድንገተኛ ኦፒዲ ላይ ኢመርጀንሲ ኦፒዲ ኦብዘርቭድ ሲክስ ኢንዲቪዥዋልስ ስድስት እንትኖች አይተዋል። ሁ ዲቨሎፕድ ሄፓታይተስ ኤ ዲዚዝ ሄፓታይተስ ኤ ዲዚዝን አይተዋል። ዘ ኢንኩቤሽን ፔሪየድ ፎር ኢች አፌክትድ ፐርሰን ዌር 29 31 24 29 30 and 25 days ይላል። ስለዚህ እነዚህን ኢንኩቤሽን ፔሪዮዳቸውን ከተጠቁ ይሄን ያክል ቀን ነው ይሄን ያክል ቀናቸው ነው ምናምን እያለ ቀኑን እየገለጸ ነው። አሁን እዚህ ጋር ፎከስ ማድረግ ያለባችሁ ስለ ሄፓታይተስ ኬር ማድረግ አይደለም፣ ቁጥሮቹን ማየት ነው። ለምን? ካልኩሌት ዘ ሞድ ኦፍ ሄፓታይተስ ኤ ኢንኩቤሽን ፔሪዮድ ኢን ዚስ ሴናሪዮ። በዚህ ሴናሪዮ ካልኩሌት ሞድ ነው የሚለው፣ ሞድ አውጣ። ስለዚህ ሚን አንድ ጊዜ ይመጣል፣ አንድ ጊዜ ሚዲያን ነው የሚመጣው፣ አንድ ጊዜ ሞድ ነው። በሌላ ቦታ ሰርተናል ባይ ዘ ዌይ ሞድን ማለት ሚንን። ስለዚህ እነዚህ ነገሮች ኮመን ናቸው። ሶ በተለያየ ዳይሬክሽን እንድታዩ ነው። አንድ ጥያቄ ስንሰራ ለብዙ መንገድ ነው። ሚዲያን እንዴት ሰራለው፣ ሚንን እንዴት ሰራለው ብሎ ማሰብ ነው። ዛሬ ሞድን ስንሰራ፣ ሌላ ጊዜ በሌላኛው ቪዲዮችን ሚንን ሰርተናልና እባካችሁ ከአንድ ጀምራችሁ ተከታተሉ፣ ይቀይራችኋል የሚል ባለሙሉ ተስፋ ነን። በነገራችን ላይ ሰው አሁን በእነዚህ ቁጥሮች ውስጥ ሞድ ስታወጣ እዚህ ጋር ትንሽ ሼድድ አድርጌ አስቀምጫለሁ ምናልባት እንድትረዱ በሚል ነው። ዘ ሞስት ፍሪኩዌንትሊ አፒሪንግ ዳታ ይላል አይደል? እዚህ ምናልባት እዚህ መስመር ወስጄበታለሁ፣ ግን መልሱ ነች። ዘ ሞስት ፍሪኩዌንትሊ አፒሪንግ ዳታ ከሚታየው ዳታ የተደጋገመው ፍሪኩዌንትሊ፣ ይህ ፍሪኩዌንሲ ነው የምናየው ለሞድ ግልጽ ነው። እንደሚን እንደ ሚዲያን አይደለም ለሞድ ምንም ካልኩሌሽን አንሰራም። የተደገመ ቁጥር ካለ ከፍተኛ የተደገመ ቁጥር ነው የምንወስደው። ሶ አሁን ከነዚህ ከላይ ከተጠቀሱ መልሱን ተውና፣ ከላይ ከተጠቀሱ ቁጥሮች ሁለት ጊዜ ወይም ከዛ በላይ የተጠቀሱ ቁጥር ካለ ያ መልስ ነው። ለምን ዘ ሞስት ፍሪኩዌንት ነው አፒሪንግ ዳታ፣ የሚታየው ዳታ ሞስት የተደጋገመው ቁጥር ማለት ነው። እስኪ በዚህ ምን ይመስላችኋል? እስኪ እናንተ ገምቱ።
ኤ 28 ቢ 27 ሲ 31 ዲ 29 ይላል አይደል? ስለዚህ ከነዚህ ውስጥ 28 ተደግሟል አልተደገመም፣ 27 ተደግሟል የለም ራሱ፣ 31 ተደግሟል 31 አልተደገመም አንድ ጊዜ ነው ያለው፣ 29 ተደግሟል 29 ያው መጀመሪያ ላይና ያው 3 አራተኛ ላይ አለ ማለት። ስለዚህ the answer will be the correct answer is D ይሆናል ማለት። ለምን the most frequent ካለው ቁጥር ውስጥ የተደጋገመው ሞድ የሚባለው ይሄ ነው። ምንም ካልኩሌሽን አሰሩም። አሁን ይሄን አንዳንዴ ተማሪ ሞድ እኔ ካልኩሌሽን ቁጥሩን አይቼ ነው ያለፍኩት የሚል የማሾፍ ንግግርም ሲያወሩ እንሰማለን። ምክንያቱም አይቶ የሚመልሱን ጥያቄ ካልኩሌሽን እየመሰላቸው ማለት ነው። ስለዚህ ይሄ ነገር ከወዲሁ መስተካከል መቻል አለበት። ባዮስታቲክስ ሚን ሞድ እና ሚዲያን ብሎ ሲመጣ ወይም ምንም እንደሆነ እንድትረዱ እንፈልጋለን። ዘ አንሰር ዊል ቢ ዲ ነው ማለት ነው። ኦኬ ኤቭሪባዲ ስለነበረን ቆይታ እጅግ አድርገን እናመሰግናለን። የዲዶቴስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩብ ወይም ደግሞ የኤግዚት እና የላይሰንሸር ኤግዛም ኮች ደስታ ነኝ እና እስከዚህ ሰዓት ድረስ ከኛ ጋር ስለቆያችሁ በእውነት ለእናንተም ቢሆን እጅግ እጅግ ከልብ እናመሰግናለን። ምክንያቱም እኛ እናንተ መቀየር ስለምንፈልግ በጣም እንድትበረቱ በጣም እኛም እንድንበረታ የእናንተ እንትን ነው አብሮነታችሁ አይለየን። ለቻናላችን ደግሞ አዲስ ከሆናችሁ ፕሊስ ደስ ብሏችሁ ሰብስክራይብ አድርጉ። ምክንያቱም በእውነት እንደሚጠቅማችሁ ስለምናውቅ ነው፣ ምንም አይደለም እና እንደሚጠቅማችሁና በጣም በቀላል መንገድ እንድትረዱ ስለምናውቅ በዛ መሰረት እንዲሆን እንፈልጋለን። ሰብስክራይብ አድርጉ፣ ላይክ ኮሜንት እና ሼር ማድረጋችሁን አትርሱ እና እስከዚህ ሰዓት ከኛ ጋር ጊዜያችሁን ሰውታችሁ ስለቆያችሁ እጅግ አድርገን እናመሰግናለን። መልካም